በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉል እግዚአብሔር ቤተሰቦች እመቤታችን የቅዱስ ድንግል ማርያም የአስራት የመስቀል ስራ ያደራ ልጆች የቅዱሳን ወዳጆች በህያሉ በሉድ እግዚአብሔር ስም እንደምሰነበታችሁ አሜን አባቶቻችን አምላክ ሉል እግዚአብሔር የተመሰገነ ይሁን እንግዲህ ሰበር ዜና ደርሶን ዘንላችሁ መተናልኝ በተለይ ወደ ሶስት ወሳኝ መረጃዎችን ነው በዚህ ሰዓት የምናደምጠው የመጀመሪያው መረጃ ከንቲባዋ አዳነቻ አበቤ እንግዲህ ብፁ ቅዱስ አቡነ ማቲያስ ጋር ተወያይቻለሁ ብለው ዛሬ ተናግረዋልኝ ይህን በአጋሩ በደቂቃዎች ውስጥ በርካታ የመንግስት ሚዲያዎች በሰፊው ሽፋን እየሰጡት ነው የሚገኘው በዚህ ጉዳይ ደግሞ የቤተ ክርስቲያን ልጆች አስቸኳይ መልእክትና ቁጣቸውን እየገለጹ ነው እነ መምህር ምረታብ እነ ዲያቆን አባይ ነካሴ ተዋህዶ ሚዲያ ማዕከል ዲያቆን ጴጥሮስ አሸናፊ በጣም በርካታ የቤተ ክርስቲያን ልጆች ይህን ነገር በቁጣ እንዴት በአቋራጭ እንዲሆናል ብለው በቁጣ የተመግለጫና መልስ እየሰጡበት ነው ይህን በመጀመሪያ የምናየው ጉዳይ ነው በሁለተኛ ደረጃ የምናየው ከወደ ትግራይ የተሰማ ሳዛይ ዜና አለ ይህም ለቤተ ክርስቲያንን ከሁለት የሚሰነጥቅ ዛሬ በትግራይ የሚገኙ ጳጳሳት ካህናትና እንዲሁም የተለያዩ አካላት ተሰብስበው ውለዋል እነሱም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንገንጠል የሚል ሐሳብ ነው አቅርበው ዛሬ የተወያዩትኝ ይህም ሌላ ለቤተ ክርስቲያን እጅግ አሳዛይ ዜና የተሰማበት ነው ዛሬ ሶስተኛውና ወሳኙ መልክት ደግሞ ዲያቆን አክሊሉ ያጋራው ነው እንዲህ ይላለኝ ለቤተ ክርስቲያን ተነስተህ ማሰራላት ከሆነ ተቀምጣ ታለቃቅስባት ይላል ዶክተር አክሊሉ ደባለ ያጋራው በእነዚህ ጉዳዮች ላይ ነው መረጃዎችን ይዤላቸው የመጣሁት አንድ በአንድ ማን ምን አለ የሚሉትን መረጃዎች እናያለን አብራችሁን ቆዩ ይህም እየተዋህዶ መንፈሳዊ ቻናል ነው ለሌሎቹ ሸር እያደግ እናጋራ አዳዲስ የሆነ ሳብስክራይብ እናድርግ ላይክ ኮሜንት እንስት ለቤተ ክርስቲያን ድምፅ እንሁን መቸም ቢሆን ለቤተ ክርስቲያናችን ድምፅ እንሆናለን ራሳችንን ለቤተ አሳልፈን እንሰጣለን አሁን አንድ በአንድ መረጃዎችን እንይ ወደ መጀመሪያው መረጃ ስናልፍ እንግዲህ ከንቲባዋ ናቸው ይህን ሀሳብ ወይም ዛሬ ከአባታችን ጋር መወያየታቸውን ይፋ ያደረጉት በማህበራዊ ትስስር ገጻቸው እንደዚህ ብለው ጻፉ ዛሬ ህብፁዎ ቅዱስ አቡነ ማቲያስ ፓትሪያሪክ ሊቀልቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክል ሃይማኖት ጋር የተሰካካ ውይይት አደርገናል ከቅዱስ ቤተ ክርስቲያን በኩል የሚነሱትን ጉዳዮች በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻልም ተግባብተናል ስለነበረን መልካምና ገንቢ ቆይታም ብፁነታቸውን ከልብ ላመሰግናቸው ወዳለሁ ብሎ አጋሩ ከንቲባዋ ይህም ባጋሩ በደቂቃዎች ውስጥ የመንግስት ሚዲያ ኢቢሲም በሉት እነፋና የለ አደለም ሚዲያዎቹ የመንግስት ደጋፊ የሆኑ አክቲቪስቶች ሳይቀሩ በፍጥነት አጋርተውታል በተለያየ ማህበራዊ በቴሌግራም በፌስቡክ ባላቸው አጋጣሚ ሁሉ አጋርተውታል በፍጥነት ይህን ተከትሎ ደግሞ የቤተክርስቲያን ልጆች ቁጣቸውን እየገለጹ ነው ቁጣቸውን የገለጡ እሳቸው ወደዛ መምጣታቸው ሳይሆን ቁጣ አስነሳው ለነገ አርቤት ቀጠሮ አለ ያ ቀጠሮ ሳይቋጭ እንዴት በአቋራጭ ሊሄዱ ቻሉ የሚፈልጋቸው አጠቃላይ ቋሚ ስኖዶሱ እንጂ ፓትሪያሪኩ ብቻ አይደሉም ቋሚ ስኖዶሱ በርካታ ጥያቄዎችን ለሳቸው አዘጋጅቷል በዛ ተገኝተው ጥያቄውን ተጠይቀው መልሱ መመለስ አለባቸው ነው እንግዲህ እስኪ አንድ ባንድ መምህራን ምናሉ አሉ የሚለውን እናያለን የመጀመሪያውን ሀሳብ የሰጠው ተዋህዶ ሚዲያ ማዕከል ነው ተዋዶ ሚዲያ ማዕከል እንዲህ ብለዋል ወይዘሮ አዳነቻቤ ከቅዱስ ፓትርያሪኩ ጋር መነጋገራቸውን በፌስቡክ ገጻቸው ቢያስተዋውቁም ማረጋገጥ ግን ሳልተቻለም ይላል ወይዘሮ አዳነቻቤ ከቅዱስ ፓትርያርኩ ጋር መነጋገራቸው በፌስ ገጻቸው ቢያስተዋውቁም ልናረጋግጥ ሞክረን አልቻልንም ከንቲባዋን በጽራ መንበረ ፓትርያሪኩ መገኘት ከቅዱስ ፓትርያርኩ ልጅ ጽፈት የት ለማጣራት ያደረግነው ጥረትም ሳይሳካልን ቀርቷል ከንቲባ በተረጋገጠ የፌስቡክ ገልጻቸው በጻፉት አጭር መልእክት ዛሬ ህብፅ ቅዱስ አቡነ ማቲያስ ፓትሪያድ ቀን የቀጳጳሳት ዘኢትዮጵያ ሊቀጳጳስ ዛክሱም ወጭ ጌ ዘመንበረ ተክል ሃይማኖት ጋር የተሳካ ውይይት አድርገናል ከቅዱስ ቤተ ክርስቲያን በኩል የሚነሱን ጉዳዮች በህጋዊ ሰላማዊ መንገድ በውይይት በመፍታት እንደሚቻል ተግባብተናል ስለነበረ መልካም እና ገንቢ ቆይታም ብፁነታቸውን ከልብል አመሰግን ወዳለሁ በማለት የጻፉ ሲሆን የከንቲባዋ ጽፈት የቱን ጨምሮ በርካቶች የከንቲባዋ ጽሁፍ በብዙ ያጋሩ ሲሆን ከቅዱስ ቢያት ላሊኩ ልዩ ጽፈት የትም ሆነ ከጠቅላይ ጽፈት ቤት ህዝብ ግንኙነት ይዘገባ እስከተጠናቀረበት ሰዓት ድረስ የወጣ መግለጫ የለም ከጉዳዩ ጋር ተያይዙ የምናገኛቸው መረጃዎችም በፍጥነት የምናደርሳችሁ ሆናል ብሏል ተዋህዶ ሚዲያ ማካከል ተዋዶ ሚዲያ ማካከል ይሄን ሲል ሌሎች መመራረስ ምን አሉ የሚለውን ነገር እንውሰድ ዲያቆን አባይ ነካሴ እንዲህ ብሏል እያስፈራሩም መግባባት የለም ይላል እያስፈራሩ መግባባት የለም ይልና ከንቲባዋ ከቀኑ አስር ሰዓት ሲል ያለ ቀጠሮ ወደ መንበረ ፓትሪያሪክ ብቅ ብለው ነበር አሉ ለስብሰባ በክብር ሲጠሩ አሻፈረኝ ሲሉ እንዳልነበር ሾልከው መግባት ለምን እንደመረጡ ግን ግልጽ አይደለም ቅዱስነታቸው ማነጋገራቸው እውነት ቢሆንም መግባባት ላይ ደርሰናል ብለው በግልጽ ገጻቸው ከንቲባዋ የጻፉት ግን ሐሰት ነው ብለው የተነጋገሩባቸውን ጉዳዮች በሙሉ ለቋሚ ሲኖዶስ እንደሚያቀርቡ እንጂ ብቻቸውን የሚወስኑት እንደሌለም ገልጸውላቸው አልፓትሪያሪኩ እንዲያውም ከቅዱስነታቸው በኩል የ60 ሚሊዮን ቅርስ ላይ እንዴት እንደዚያ ያለ ንግግር ያደርጋሉ የሚል ብርቱ ሙግትም ገጥሟቸው እንደነበር ሰምተናልኝ አስፈም ራራለሁ ብለው ሂደው ፈርተው እንዲወጡም ሆነዋልኝ በኃይለ ቃል ለመናገር ጥረት ያደረጉት ከንቲባ በፓትሪያሪኩ ቋም ሙከራቸው መናቀርቶባቸዋል ይህን ይህንን ጠምዝዘው ተግባባን ብሎ ዜና መለጠፋቸው እጅግ አነጋጋሪ ነው አቋቋሚ ሚዲያዎችም እየተቀባበሉ መሆኑ ደግሞ ሌላ ትዝብት ይፈጥራል ብሎ መምህራችን ዲያቆን አባይነካሴ ነው መምህር ምረታም ደግሞ እንዲህ ብሏል በአስቸኳይ እንዲህ አይነት መረጃዎች ሸር ሊደረጉ ይገባል ይለና አዲስ አበባ ከንቲባው ወይዘሮ አዳነች በቤ ዛሬ ከቀኑ 1 ሰዓት ላይ ወደ መንበረ ፓትሪያሪክ መጥተው ቅዱስ ፓትሪያሪኩን እንዳነጋገሩ እየተገለጸ ነው ቋሚ ሱሎዶስ እኮ ቀጠሮ የያዘው ለከንቲባዋ ለካቴታ አራት እንጂ ለዛሬ ጥራ 29 አይደለም ሲቀጥል ከንቲባዋ ቅዱስ ፓትርያሪኩን ለብቻቸው እንዲያነጋግሩ ሳይሆነ ቋሚ ስኖዶሱ ጋር እንዲያናግሩ ነበር የተፈለገው አሁንም ሲቀጥል የ7 ሚሊዮኑ የህዝበ ክርስቲያን ጥያቄ ከንቲባዋ በዋ መንበረ ፓትርያሪኩ እንዲጎበኙ ሳይሆን የቤተ ክርስቲያንን ጥያቄ እንዲመልሱ ነው ለማንኛውም ዛሬ ያለምንም ቀጠሮ መምጣታቸው የፊታችን አርም በውጉት የሚጠበቀውንና ቋሚ ስኖዶሱ በተጠና መልኩ ለክብርት ከንቲባዋ ለማቅረብ ከፍተኛ ዝግጅት ያደረገበትን ቀጠሮ አይሰርዘውም ብሏል መምህር ምረታ ስለዚህ አሁንም ሚንሸር እያደረግን ከንቲባዋ በቀጣዩ ውይይት ላይ የግድ መገኘት እንዲኖርባቸው ማድረግ አለብን በዚህ ላይም አትኩረን መስራት አለብን ነው የተባለው ሌላው እንግዲህ ሌላው ደግሞ በቤተ ክርስቲያናችን እንግዲህ በጣም በከፍተኛ ሁኔታ ከሚጽፉ መምህራን በጣም ብዙ መምህራን እያጋሩ ሲሆን ጴጥሮስ አሸናፊ የጻፈውን ደግሞ እንዲላጋራችሁ ከንቲባ አዳነቻ አበቢ ዛሬ ከቅዱስ ፓትሪያሪኩ አቡነ ማቲያስ ጋር በተሳካ ሁኔታ መወያየታቸውን ተናግረዋል በውይታቸውም ከቅዱስ ቤተ ክርስቲያን በኩል የሚነሱትን ጉዳዮች በህጋዊና ሰላማዊ መንገድ በውይይት ለመፍታት እንደሚቻል ተግባብተናል ብለዋል ከንቲባዋ የፓትሪያርኩ የከንቲባዋ ውይይት በሳምንቱ መጨረሻ ቋሚ ስኖዶሱ ከከንቲባዋ ጋራ የካቴት አራት ቀን በጽራ መንበረ ፓትሪያሪኩ እንዲገኙ ያስተላለፋቸውን ጥሪ ከከትለው ይሁን አስተካክለው ከንቲባዋ ጨምረው አልገለጹም ነገር ግን አሁንም የቤተ ክርስቲያን ጥያቄ በአግባቡ እስኪፈታ ድረስ ጥያቄዎቻችን ተጠናክረው ይቀጥላሉ ብሏልኝ ዲያቆን ጴጥሮስ አሸናፊ ነው ይሄን ጥያቄ ያነሳላቸው እንግዲህን ተከትሎ በርካታ የቤተክርስቲያናችን ልጆች በርካታ ጥያቄዎችን ከየቦታው እያዥ ጎደጎዱ ነው ያሉትኝ እጅግ ብዙዎቹ መምህራን ተበሳጭተዋልኝ እሳቸውም ወደ በተለይ ዲያቆን አባይ ነካሴ ባሉት መረጃ መሰረት በተለይ ወደ ቤተክርስቲያን መጡ በኋላ በርካታ ሙግት እንደነበረ ፓትሪያሪኩን ለማሳመን አንድም ዘዴ ዘይደው እንደመጡ ዕለት ምክንያቱም አንጠቃላዊ ጉባኤው ስለሆነ ቋሚ ስኖዶሱ ስለሚሰበሰብ በርካታ ጳሳ ስለሚሰበሰቡ እዛ ላይ ከምገኝ ብቻዬን ህጄ ፓትሪያሪኩነን አሳምኝ የመለሳለሁ ብሎ መጥተው እንደነበረ ይሄ ግን እንዳልተሳካላቸው ነው እንግዲህ የተነገረው ይሄን ሞክረዋል ግን አልተሳካላቸውም ምን የተባለው እንግዲህ በ እሷ ጉዳይ የተነሳው ጥያቄ ይህን ይመስል ነበር ወይም የተነሳው ሀሳብ አሁንም በርካታ የቤተክርስቲያን ልጆች ይህን ጉዳይ አነስተው አጀንዳ አድርገው እየተወያዩበት ነው ያሉት የመጀመሪያው እንግዲህ ይህን ይመስላል ሌላ አዳዲስ መረጃዎች ሲኖሩን ደግሞ በፍጥነት የምናጋራችሁ ወይም የምናሰማችሁ ይሆናል ወደ ሁለተኛው መረጃችን እንለፍ ወደ ሁለተኛው መረጃችን ስናልፍ እጅግ አሳዛኝ መረጃ ነው የምናገኘው እንግዲህ ይህን ማጋራት እጅግ ከብዳ ለቤተ ክርስቲያን እጅግ የፈተና ወቅት ነው ቤተ ክርስቲያን ባለፈውም እንዳልኳቸው እጅግ እየተፈተነችበት ያለችው ወቅት ነው ይህን የሚያጋራን ወንድማችን ዲያቆን ጴጥሮስ አሸናፊ ነው በትግራይ ክልል የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የተለያዩ ሀገረ ስብከት መንፈሳዊ አመራሮች ማካከላዊ ሀገሪቱ ቅዱስ ሲኖዶስ እና ሰበካ መንፈሳዊ ጠቅላይ ክነት ተገንጥለው የራሳቸውን የትግራይ ጠቅላይ ክነት ለመመስረት መወሰናቸውን በዛሬ ለት አስታውቀዋል ነው የሚለው ይሄ እጅግ ለቤተክርስቲያን በጣም ከባድ ፈተና ነው ትልቅ የራስ ምታት ነው ተወሰነ ጊዜ በፊትም በኦሮሚያ ክልልም እንዲህ አይነት ነገር ተጀምሮ ነበረ በኦሮሚያ ክልል ያለውን ነገር ማክሸፍ ተችሏል ምክንያቱም ከመንግሥት በኩል ያን ያህል ድጋፍ ስላልነበረው ትግራይ በኩል ያለው ግን በመንግስት በኩልም የሚደገፍ ስለሆነ በመንግስት ስላችሁ በትግራይ ክልል ባለው በህወሀትም የሚደገፍ ስለሆነ እንዲህ አይነት ሀሳብ እጅግ አስቸጋሪ ሊሆን ይችላል ይህን ጉዳይ ለመመለስ በእርግጥ ቤተክርስቲያን ጋር ያለው ትስስር ከተለያየም ቆይቷል እዛ በጦርነቱ ምክንያት ወደዛ መሄድና መገናኘት ስላልተቻለ አሁን በዛ ያሉት ጳጳሳት እንግዲህ ተነጋገናኝተው እንደተወያዩ ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እንገንጠል ሚል ሀሳብ አነስተው እንደተሸራሸሩ በሀሳቡም ወደ መስማማት እንደመጡ ነው እየተነገረ ያለው ይሄ በርጅጉን እንዲህ አይነት ሀሳብ ተወስኖ ከሆነ ለቤተክርስቲያን እጅግ ከባድ ፈተና ነው ለወደፊቱ ያለው የቤተክርስቲያን ጉዳይ እጅግ ያሳዝናል ያስጨንቃልም ምክንያቱም ቤተክርስቲያን አንድ መሆን እንጂ ያለባት በየትኛውም አለም ብትሆን ቤተክርስቲያን አንድ መሆን እንጂ ያለባት መለያየት መገነጠል የለባትም ያውም ኢትዮጵያ ውስጥ ትግራይን ታህል ቅዱስ ቤተክርስቲያን ያሉባት እና አክሱም ያሉባት ያሉባትኝ እና ቡና አረጋዊ ገዳም ያሉበት ቦታ በጣም እጅግ በርካታ ቅዱሳን ቦታዎች ያሉባት ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋቸው ትገነጠላለች ሲባል እንዲህ አይነት ዜና መስማት እጅግ ልብ ይሰብራልኝ እንግዲህ ምንም ማድረግ የምንችለው ነገር ባይኖርም በእኛ በኩል የሚጠበቀው ጸሎት ማድረግ ነው አባቶቻችን ልብ ሰጥቷቸው ይህን ጉዳይ እንዲፈቱትም ተስፋ እናደርጋለን እንጸልያለን ወደ እግዚአብሔር ሁላችንም በተቻለ መጠን እንድናለቅስ እንድንጸልይ ነው አደራ ማለት ምፈልገው ይህ ቀላል ነገር አይደለም እጅግ ከባድና በጣም ብዙ ዋጋ የሚያስከፍለን ጉዳይ ስለሆነ ማለት ነው እጅግ በጣም ብዙ ዋጋ የሚያስከፍለን ጉዳይ ነው ይህን ነገር ትኩረት ልንሰጠው ይገባል ወደ መጨረሻው መልእክቴ ሳልፍ እንዲህ ይላል ለቤተ ክርስቲያን ተነስተህ የማሰራላት ከሆነ ተቀምጠህ አታለቃቅስባት ይላል ዶክተር አክሊሉ ደባለን ይህን ጽሁፍ የጻፈው መምህራችን ምረት አብነ ያጋራው ከላይ ከብፅዋን አባቶቻችን ብቻ መፍትሄ መጠበቅ ግድ የለሽነት ነው የነርሱን ትእዛዝ ያለምንም ቅድመ ሁኔታ እናከብራለን እንፈጽማለን እናስፈጽማለን እነርሱ በላይ የምንሰማው ምድራዊ መንግስትም አይኖረንም በዚህ ምድር የመጨረሻ ትልቁ እርከን አዛዥነት ተአዛዣችን ቅዱስ ሲኖዶስ ብቻ ነው ስለዚህ በሲኖዶስ ደረጃ የሚመጣ ሐሳብ ብዙ ኃላፊነትን ተሸክሞ ብዙ ውድመቶችን ታግሶ ብዙ አስጨናቂ ሌሊቶችን ካሳለፈ በኋላ ሊሆን ይችላል ምናልባትም እስከዚያ የሚወረውን ስብራት ለመጠገን ብዙ ጊዜ ሊወስድብን ይችላል አባቶቻችን ያለባቸውን ኃላፊነት መንግስት የለውም እነርሱ የሚያዝኑላት አገር የመንግስት ሹመኞች ቅንጣት አያዝኑላትም በሌላ መልኩ ደግሞ እነርሱ ይህን አድርጉ ሲሉን እኛ ደግሞ ያንን ትእዛዝ ለመፈጸም የተዘጋጀን ሁነን መጠበቅ አለብን ይላል አባቶቻችንን ሐሳብ ቃል ለመፈጸም ተዘጋጅተን ካልጠበቅን ጥቅሙ አሁንም ለቤተ ክርስቲያን ጠላቶች ይሆናል በዚህ ልክ ሃይማኖታችን ተንቁ አባቶቻችን ተዋርደው የማኑን ሹመኛ ትቢት መወጫ መሆን በእውነት ልብ ይሰብራል እኛ ዛሬ ተደራጅተን ካልተገኘን ነገ ገና ሹመኛ ገና ለመደራጀት ስንንደፋደፍ ጨዋታው ያልቃልኝ እንደምህመን ምመን ራሳችንን ኦርቶዶክሳዊ በሆነ አንድነት ልምምድ እሴት ስሜትና ቁርጠኝነት ውስጥ ማስገባት የነገ ሳይሆን የዛሬ ኃላፊነታችን ነው የሚሰራ ስራ ሞልቶ እያለ እንደ መንደር ሀሜተኛ ስለ ገዛ ሃይማኖታችን ቁጭለን ማለቃቀሱ ዋጋ የለውም ተከፍተህ ከሆነ ተነስና ቁም ነገር ስራ ኦርቶዶክስ ተዋዶ ቅዱስ እናቴ በማውቁት ዘመነኞች ተዋረደች ካልክ ተነስና ክብር ሁናት ናት ካልክ ዛሬ ተነስና ልጁ ናት ለዚህ የሲኖዶስ ብያኔ መጠበቅ አይጠበቅብህም ምን እንስራ በልና ህሊናህንና የሃይማኖት ወንድምህትህን ጠይቅ አምሮሆንም ስለ ቤተ ክርስቲያን በማሰብ አጥምድ ከዚህ የሚበልጥ ጉዳይ አይኑርህ አለበለዚያ ፌዘኛና ስሜታዊ ፍጡር ብቻ ነው የምቶ ነው ልብ አድርግ ይህን ስትወስን ስለ ቤተ ክርስቲያን ብለህ የምቾት ድንበርህን መጋፋት ግድ ነው ይህን ለማድረግ ፈቃደኛ ካልሆንክ ግን ስለ ቤተ ክርስቲያን ማልቀስህን አቁም የማሰራላት ከሆንክ እባክህን አታልቅስባት ማዛመት ኦርቶዶክሳዊ ግዴታ ነው ቀላሉ ሥራ ለቤተ ክርስቲያን መረጃን በማዛመት ይጀምራል ይላል ወንድማችን እንግዲህ ዲያቆን አክሊሉ ደባለን የጻፈው ይሄንን ይሄን ደግሞ መምህራችን ምረት አብ እውነት ነው ስለ ቤተ ክርስቲያን ማለቃቀስ ብቻ ከንፈር መምጠጥ ብቻ በዚ ሰዓት አይጠቅምም ምንችለውን ስራ መስራት አለብን ከጸሎት ጀምሮ ከምጽዋት ጀምሮ ለተሸገሩ በመስጠት በመጸለይ ከዚህም አልፎ ለቤተ አስፈላጊው አስፈላጊውን መስዋዕትነት እስከ እስከ ህይወት መስዋትነት ለመክፈል በመዘጋጀት በተግባር መረጃዎችንን ላልደረሱት አካላት በማድረስ በማጋራት በቤተ ክርስቲያን እየተደረገ ያለውን ደባ በማጋለጥ ለዓለም ሳይቀር በእንግሊዘኛም በአማረኛም በአረበኛም በተለያዩ ቋንቋዎች በምንችለው እየጻፍን ለዓለም አቀፉ ማህበረሰብ ሳይቀር እስከ ማጋራት ድረስ የደረሰ ስራ ልንሰራ ይገባና በዚ ሰዓት ማለት ነው ከዛ ውጭ ግን ወንድማችን እንዲያረቁት ጭሎ ማለቃቀስ ለቤተ ክርስቲያን አይጠቅማትም በዚህ ወቅት አጥቀል ልንሰራ ይገባል ባለፈው ነግሬያችሁ አለው ሌሎች የሃይማኖት ተቋማት ብዙ ሰርተዋል አሁን ከደረሱበት ለመድረስ እኛ ግን ተኝተን ነበር ዛሬም ከተኛ ነ ነገ መዚህ የበለጠ ይሰሩብናል ማለት ነው ስለዚህ ይሄን ለማስወገድ ጠንክረ እንድንሰራ ነው አደራ ምላችሁ ይሄን መረጃም ለሌሎቹ እንዲዳረስ ሸር እናድርግላቸው በተረፈ ስለነበረ ሁሉ እግዚአብሔር የተመሰገነ ይሁን ነገም ቸሮሬውን እንዲያሰማን ምኞታችንም ጸሎታችንም ነው የነበረን ጊዜ በዚህ ጨረስን ወስባት ለእግዚአብሔር ወለውላዲቱ ድንግር ድንግል ክቡር እዚህ ላይ ይቆየን ሁላችሁን በላ ያላችሁበት ሰላም ሆኑልን እንወዳችኋለን